Amen. Si jo chachun anso. Ixaber kal. Ahun minagrachu kal. Yemetfo wasubet kal. Ahun minagrachu kal. Yenantan chigir. Zialem. Zialabet sorsed res. Minchudras edo. Yemigala bitano. አሁን ምንነግራችሁ ቃል የእግዚአብሔር ኃይል ያለበት የጌታ መንፈስ የሚሰራበት ትልቅ መለኮታዊ አቅም የሚገለጥበት የእግዚአብሔር ጉልበት ነው። አንድ ሰው ጮሆ ዛሬ የኔ ቀን ነው ይበል እንደቀደሙ። እጆቻችሁን አንሱ። ጮክ ብላችሁ በራሪቱ እባብ በሉ እስቲ። ድገሙ እንደገና። እየሰማ ነው ጨለማ ዓለም እየሰማ ነው ተናገሩ ጮክ ብላችሁ። እግዚአብሔር ዛሬ አንድ ነገር ያረጋል። አሜን። አጠገባችሁ ያለውን ሰው ሰምታሃሉ ይበሉት ንኩና። ሰምተሻሉ ይበሉት። እግዚአብሔር አምላክ ስሙ ይባረክ። አሜን። እግዚአብሔር አምላክ በራሪቱን እባብ ዛሬ ይወጋታል። አሜን። አንድ ሰው አልገባውም በጣም። በራሪቱን እባብ እግዚአብሔር ዛሬ ይወጋታል አልኳቸው። እስኪ አንድ ሰው ጮክ ብሎ ይወጋ ይበል። ለእባቡ የማይራራ ለእባቢቱ የማይሳሳ አንድ ሰው ከመቀመጫው ብድግ ብሎ ይወጋ ይበል። የሆነ ነገር ያየው ነው። የሆነም ይሆን ነገር አለ። አንድ ሰው የጠበቀ ሰው ከእግዚአብሔር አንድ ነገር ይሆን ያለ ሰው እጆቹን አንስቶ ይወጋ ይበል። ቁጭ በሉ። ማኖ ሺካ ቮሪሳ ማሙንታ ክብር ለኢየሱስ ይሁን። አረ አሜን። በራሪቱ እባብ በመንፈስ ዓለም የሚገለጽ አንድ የተደበቀ ስውር አጀንዳ ወይም ደባ የተቀመጠበት የርኩሱ ዓለም ተምሳሌት ነው። በራሪቱ እባብ እየስናገር የምን መንፈስ ነው ካላችሁ ባጭሩ ብዙ ማብራሪያ ሳልፈልግ የረጋሚ መንፈስ ነው በራሪ እባብ። ጆቻችሁን አንሱ። የቱጋ የናንተ ችግር እንደሚፈታ አሳያችኋለሁ። የበራሪቱ እባብ የእባብ መንፈስ የረጋሚ መንፈስ ነው። ረጋሚ መንፈስ በሉ እስቲ። ጮክ በሉና ተናገሩ። አረ ከዚህ በላይ ጮሁና ተናገሩ። ሄይ የብራሪ እባብ መንፈስ የምን መንፈስ ነው? ረጋሚ መንፈስ ነው። እርሱ እንደገና በሌላ ቃል ላይ የሟርት መንፈስ ነው። በሌላ መንፈስ ወይም በሌላ ቦታ ላይ ደግሞ የበላአም መንፈስ ነው። እስቲ አንድ ሰው ጮክ ብሎ የእባብ መንፈስ ይበል። የረጋሚ መንፈስ ይበል። የሟርት መንፈስ ይበል። የበላአም መንፈስ ይበል። አንሱ ጆቻችሁን። ዛሬ እዚ ጉባኤ ውስጥ ከ80% በላይ በዚህ መንፈስ የተጠቃ ነው። ዛሬ እባቢቷ ትወጋለች። ዛሬ ሀጃቡና ኪፓራቡዲያማ የቱጋ ያንተ ችግር የቱጋ ያንቺ ችግር እንደጀመረ በደንብ ስሙ። እየሰማችሁ የሆነ ሚሆን ነገር አለ። አንድ ሰው አሜን ይበል። አንድ ሰው ጮሆ አሜን አላለም ግን በላም ማለት በሂብሩ መጀመሪያ ከዚህ ቃል እንነሳ። ምጽፉ ሰዎች በጣም አስፈልጊ ነገር ነው መናገራቸው። ጎረቤትሽ ነው ያለው፣ አካባቢ ላይ ስራ ቦታ ነው ያለው፣ መንገድ ነው ያለው፣ ዘር መሃል ነው ያለው። ዛሬ እኔ እዚህ ስናገር እዛ ሄዶ እግዚአብሔር ይወጋል። አንድ ሰው ብድግ ብሎ ይወጋ ይበል። ቻካ ፖታ ወው ማፓሩቫ ሚሳፓሩ ይሄ መንፈስ ይመጣ ታያለ። አሁን ካለሽበት ቦታ በማይጠበቅ ከፍታ ላይ ራስሽን ታገኛለሽ። ራስህን ታገኛለህ አልኩ። አባ ዛሬ ይወጎ። አሜን። ቁጭ በሉ። በላ ማለት ባል አም በሁለት ቋንቋ መካከል የተቆራኘ ፊደል ወይም ደግሞ የተቆራኙ ሐሳቦች ናቸው። ባል ማለት ከርስ ወይም እርግማን ማለት ነው። አም ማለት ደግሞ ህዝብ ማለት ነው። በላም ማለት ህዝብ የሚረግም ወይም የህዝብ ረጋሚ ማለት ነው። ከስሙ ይሄ አንደኛው ትርጉም ነው። በላም
የባዕልን መንፈስ የሚያስተናግድ ነው። ባል የሞአባውያን የያቡሳውያን የፌሩዛውያን የከነአናውያን የኬጥያውያን የአምስት ህዝብ ወይም ነገስታቶች አምላክ ነበር በላም። ሁላችሁም እንደምታውቁት ባል የሚባለው መንፈስ ጣዖት ነው። መንፈሱ መንፈሱ በምንድነው የሚሰራው ካላችሁ በርግማን ነበር የሚሰራው። ለሱ ደግሞ ስራ አስፈጻሚ አድርጎ ያስነሳው በላም የሚባለውን ሰው ነው። ከስሙ እንደምትረዱት በላም ማለት ህዝብ ረጋሚ ማለት ነው። የርግማን መንፈስ አደገኛ መንፈስ ነው። በህዝብ ላይ ከተነገረ ይሰራል፣ በግለሰቦች ላይ ከወጣ ይሰራል። በእያንዳንዱ ነገር ላይ በርግማንና በሟርት የሚለቀቁትን ቃል እየበረረ ሰዎችን የሚወጋ መንፈስ ነው። በዚህ ርግማንና ሟርት የተያዙ ሰዎች ታሪካቸው የተበላሸ ይሆናል። የሚያቅዱት የሚያስቡት ነገር አይሳካላቸውም። ትዳር አይሆንላቸውም። ልጆች አይባረኩላቸውም። ስራ አይሳካላቸውም። ንግድ ወይም ቢዝነስ ባዶ ይሆንባቸዋል። ብዙ ነገር ምጥ ይሆንባቸው። ለምን? ካርስድ ስፒሪት ነው ማለት ካርስ የሚያረግ መንፈስ ነው፣ የሚረግም መንፈስ ነው። ሟርት ልክኛ በትንቢት መንፈስ የእግዚአብሔር ሰው ቃል አውጣልኝ እንደምንለው አይነት በዛኛው ዓለም በጨለመው ዓለም እነ በዓል ላይ ወይም የባላምን መንፈስ የሚጠቀሙ ሰዎች የሚያወጡት ቃል ነው። እሱም ምን ማለት ነው የሚያርጉት? ቃል ነው የሚያርጉት። ለሊቱን ሙሉ ተራራ ላይ ቆመው ይረግማሉ፣ ያስረግማሉ። ያርግማን አራት ትውልድ ያለፈ ይሰራል። እኔ ዛሬ ማጋዱቫ ሺካፖ ሮቦ ሲፕራዲያም ይወለ እኔ አንድ ሰው አልገባውም። ይወለ የቆምከው እነንተና አልፈው የሄዱት አንተ ላይ የሚገድብ አንተንና አንቺን የሚይዝ የሟርት የርግማን መንፈስ ስላለ ነው። ዛሬ እግዚአብሔር ያችን እባብ ወጋታለዋል። ስማኝ፣ አይ ፕሮፌሳይ ዛሬ ትንቢት እናገራለሁ። የአንድ ሰው ንግድ፣ የአንድ ሰው ስራ፣ የአንድ ሰው ገንዘብ፣ የአንድ ሰው ትዳር የሚለቀቅበት ቀን ነው ዛሬ። ጤና የሚለቀቅበት ቀን ነው ዛሬ። ታሪክ የሚቀየርበት ቀን ነው ዛሬ። ለምን ካላችሁ እግዚአብሔር አምላክ ያንን ረጋሜ መንፈስ ይይዘዋል አለ ዛሬ። አጠገባችሁ ያለው ሰው ይያዝልሃል በሉት። ንገሪ፣ ይያዝልሻል በለዋል። ይያዝላችኋል በሉት። አሜን። ሻካፑ ፓራባዲያማ ለጌታ ልልታና ጭብጨባ አምጡ ባካችሁ። ኦዮ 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 ኦዮ። አሜን። እግዚአብሔር ከእባቢቱ ጋር ጥል ነው። ቅዱሳን የጨለመው ዓለም እንዴት እንደሚሰራ ካላወቃችሁ እንዴት እንደምትዋጉ አታውቁም። ዝም ብሎ በተደመደው ጸሎት የሆነ ታሪክ አይቀየርም። ሲገባህ ነው ያንቺ ነገር የቱ ጋር እንደተነደፈ ማን እንደያዘው ስታቂ። እጆችሽን አንሺ። የባብ መንፈስ በሉ ዛሬ ይያዛል። ጩሁና ይያዛል በሉ። አሜን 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 አሜን። እግዚአብሔር አምላክ እንዴት አድርገው እንደሚይዘው ታያላችሁ። ቁጭ በሉ። ትዝ ይላችሁ እንደሆነ በዘሁልቁ ምዕራፍ 22 ቁጥር 7 ላይ የሞአብ ሽማግሌዎችና የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዘው ሄዱ፣ ወደ በለዓምም ወጡ፣ የባላቅንም ቃል ነገሩት ይላል። ምን ብለው? ህዝቤን ወይም የእስራኤልን ህዝብ እርገምልኝ፣ እርግማን ተናገርልኝ። በለዓም በዚህ መንፈስ የተቀባ ነው፣ በዚህ በእባብ መንፈስ ማካዲቫ ሶኮፖሮቪዲያማ። ይህንን እባብ ላሳያችሁ። መጽሐፍ ቅዱስ ታካፓሮቮሽ ያካማሮፖ የሚያምን ሰው ጮክ ብሎ አሜን ይበል። የርግማን መንፈስ መሆኑን እንዴት አወቅ? እሱን ከመናገሪ በፊት እግዚአብሔር አምላክ በቃሉ ላይ እንደዚህ ይላል። ሌዋታን ማን ነው? ሌቪያታን የሚባለው መንፈስ በአማርኛው ሌዋታን የሚባለው የእባብ መንፈስ ነው። መጽሐፍ ቅዱስ በኢሳይያስ 27 ቁጥር 1 ላይ በዚያም ቀን
እግዚአብሔር ፈጣኑን እባብ ሌዋታንን እሲ ፈጣኑ እባብ ሌዋታን በሉ ፈጣኑ እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል በባህርም ውስጥ ያለውን ዘንዶ ይገለዋል እሲ ፈጣኑ እባብ በሉ ፈጣኑ እባብ በሉ እግዚአብሔር ምን ይለዋል አለ ይይዘዋል በባህር ውስጥም ያለውን ዘንዶ ምን ይለዋል ይከለዋል እግዚአብሔር አምላክ ለእባባ ይራያ እጆቻችሁን አንሱ ምን እንደሚሰራ ያውቃል በኢየሱስ ክርስቶስም ዛሬ እባቡ ይያዛል ዘንዶ ይገደላል መቼ አሁን ከዚህ ተነስቶ የሚሄድ እሳት አለ እዛ ይገደላል ይያዛል አሜን አላላችሁም እባካችሁ ኦሆ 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 በሌላ ስፍራ የእግዚአብሔር ቃል ሲናገር ማካቡ ሪባዲያማ ኢዮብ ምዕራፍ 26 ቁጥር 13 ላይ በመንፈሱ ሰማያት ውበትን አገኙ እጁም በራሪቱ እባብ ወጋች አንድ ሰው በድግ ብሎ ይወጋ ይበል እባካችሁ የእግዚአብሔር እጅ ምን ወጋች በራሪቱን እባብ ምን አለች ወጋች ዛሬ እባቡ ይወጋል አሜን ዛሬ እባቡ ይወጋል አሜን በል እቴ ስሚኝ እባቡ ይወጋል አልኩሽ ጤና ያዘ ገንዘብ ያዘ ኑሮ ያዘ መንገድ ያዘ እቅድ ያዘ ታሪክ ያዘ ያንቺን ስኬት ያዘ እባብ ዛሬ ይወጋል ሌዋታን በእንደበለዓም አይነት ሰዎች የሚንቀሳቀስ መንፈስ ነው ሌዋታንን የሚያንቀሳቀሱ ሰዎች እንዳሉ ታቃለው ይበሉት ንገሩ አጠገብ ያለው እኔ ሞርት መንፈስ የሚያንቀሳቀሱ ሰዎች እንዳሉ ታቃለው ይበሉት ጠይቀው የሚያንቀሳቀሱ ሰዎች እንዳሉ ዛሬ አይደለም እዮ በነበረበት ኢየሱስ ከመወለዱ ከ2000 ዓመት በፊት እዮ በጊዜው ሌዋታንን የሚያንቀሳቀሱ ረጋሚ ሰዎች እንዳሉ ያቀሰለ ነበር መጽሐፍ ቅዱስ ሲነግረን በኢዮብ ምዕራፍ 3 ቁጥር 8 ላይ ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት ብሎ ተናገረ ምን ለማለት ሌዋታንን ለማንቀሳቀስ የተዘጋጁ አንድ ጠንቋይ እቤት ደጅ ያለ ዛሬ እዚ እሳስናገር እዛ ይቃጠላል አካባቢ ስራ ላይ መንገድ ላይ ያለ ደጋሚ ያው በሌዋታን የሚንቀሳቀሱ ደጋሚዎች እዚ እሳስ ሲጠራ እዛ ይቃጠላሉ አሜን ቀኑን የሚረግሙ አሉ አለ ቀኑ ላይ እርግማን የሚናገሩ ቀኑ ላይ እርግማን እየተናገሩ በቀን በሚያገኙ ሰው ላይ በሚያቆስ ሰው ላይ በስራ በተቀደሙ ኮኮባቸው ወይም ታላቅነታቸው ወደፊት በሚያስተውቁ በተሳካላቸው ሰዎች ላይ የሚናገሩ ሌዋታንን የሚያንቀሳቀሱ ሰዎች አሉ። ዛሬ አፋቸው ይዘጋል ሌዋታን ይገደላል። ኦራማቻ ቫካ ሲቫ ኮሌ ፓራባዲያ በላም ሌዋታንን የሚያንቀሳቀስ ነው። እግዚአብሔር ይሄንን ያውቃል ይሄንን ደግሞ ይረዳል። ረጋሚ ነው። ዛሬ አንዳንድ ሰዎች አገልግሎታቸው እንዳይሳካ እንዳይሆንላቸው አቅም እኮ አላቸው ጉልበት እኮ አላቸው ውስጥ ጥሪ እንዳላቸው ያውቃሉ። የሆነ ሰው ግን የሆነ ቦታ ላይ በበላአም መንፈስ ከርስ ዳርጓቸዋል አይሳካላቸው። እየሰማችሁ ነው? አንዳንድ ሰዎች ንግዱን ይሉታል አይሳካም። ለምን? የሆነ ሰው የሆነ ቦታ ያንን በላምን የሚያንቀሳቀሰውን መንፈስ ጠርተውባቸው ንግዳቸውን አድርቀውታል። ዛሬ በላምን የሚያንቀሳቀሰው ያ የሌዋታን መንፈስ ሲወጋ ንግድ ይለቀቃል። አሜን። ዛሬም ይሆነው ይሄ ነው። አጠገብ ያለው ሰው ዛሬም ይሆነው ይሄ ነው በሉ። ዛሬም ይሆነው ይሄ ነው በሉ። ዛሬም ይሆነው ይሄ ነው በሉ። ሌዋታን ፈጣኑ ባብ ረጋሚ መንፈስ የሙዋርት መንፈስ ከናንተ ላይ ይሰበራል። ይህ መንፈስ ባልን የሚያመልኩ ሁሉ ይጠቀሙበታል። ጎልያድ ትዝላችኋል? በመጽሐፍ ላይ ጎልያድ ኢዝ አ ጃይንት
ግን የሚገርመው ነገር ከጦሩ የቦ በላይ ከለበሰው ልብስ በላይ የሚታመነው በበላ መንፈስ ነው ረጋሚ ነው ራሱ ስለዚህ ዳዊትን ፊት ለፊት አቆሞ ይላል አንተ እኔ ውሻ ነኝ ወይ በትርና ጭራ ይዘህ የምትመጣብኝ ብሎ ዳዊትን በአማልክቶቹ ስም ረገመው ይላል ረጋሚ መንፈስ ነው አንድ ሰው ጆቹን ያንሳ ይው እርግማን ከእግር ላይ ከእጅ ላይ ከሰውነት ላይ ከቤት ላይ ዛሬ በጌታ በኢየሱስ ስም እሳት ይንጠበሳል ዛሬ አንድ ሰው ጮሆ ይለቃል በልባክ ዳዊትን ምን አለው ረገመው እንዴ ጎልያድ ያንን የሚያህል ቁመት ስልክ እንጨት የሚያህል ርዝመት ያለው ጎልያድ በኔ ቁመት የሚነጻጸረውን ዳዊት ለዚያውም ብላቴና ለዚያውም ያስራ ሰባት ዓመት ልጅ ለዚያውም ቁንጣ ያረገ ፊት ለፊት አቆሞ ረገመው ይላል አያ ከሚሰራበት ጉልበት በላይ የሚጠቀመው በርግማን በዛ በሊዋታን መንፈስ ነው ግዴላችሁም ዛሬ አይናቸው የሚዘጓሉ ዛ አይ አንዲ ሆቡና ካሪቫሶ ፖፖዲያም የሚያምን ሰው አለ ዚጋ ያው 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 ዛ ያንተን ጉዳይ የዘጋ መንገድ ላይ የቆመ ሌዋታንን የሚያንቀሳቅሰው መንፈስ ዛሬ አይኑ ይታወራል you will see አሜን አሜን እንን ትምብት ቃል ወሰድ አሜን በልና ባክ ወሰጃ አሜን በይና እዛ ሰዳማ ከተማ ሳገለግል ሁለት ሰዎች ይገርሙኛል ሁለቱም ሌዋታንን በሚያንቀሳቅስ ሰው የተረገሙ ናቸው ሐኪም ቤት ሄደዋል ኤምአርአይነስ እግራቸው አይሰራም ሽባ ናቸው ተሸክመው ነው የመጡ ልክ ሌዋታን ከላያቸው ላይ ሲወጋ ሰዎቹ ተነስተው ሮጡ ዛሬ ሽባ አርጎ ሌዚ አርጎ ባዶ አርጎ አንተንም ያንተንም ነገር ሽባ ያደረገው የሌዋታን የረጋሚ መንፈስ በጌታ በኢየሱስ ስም እሳት ከላያቸው ላይ ይነሳል ጆቻቹ ናንሶ ዛሬ በሉ ዛሬ ሌዋታን በእሳት ተቃጥሎ በመንፈስ እሳት ነዶ እግዚአብሔር ይሄንን መንፈስ ገልብጦ ከዛሬ ጀምሮ ነገሬ የኔ ህይወት የኔ ኑሮ የኔ ስራ የኔ ንግድ የኔ ጤና የኔ ገንዘብ የኔ ህይወት የኔ ትዳር የኔ ስኬት ይጀምራል ሌዋታን ሲወጋ ትለቀቃለህ አሜን በለኝ ባክ አጠገብ ያለውን ሰው ሌዋታን ሲታረድ ሲወጋ አንተ ትለቀቃለህ ንገሩት ትንቢት ነው ዛሬ ዋቻኪ ፓሮቮጎ ቦዲያማስ ሌቪያታን ረጋሚ መንፈስ የሟርት መንፈስ ዛሬ የተጨነቀ ነው አይቻለሁ ዛሬ እግዚአብሔር ይገለብጣዋል አንድ ሰው ጮህ ይገልበጥ ይበል ኦ ግሎሪ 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 እግዚአብሔር አምላክ ስሙ የተባረከ ይሁን ግዴላችሁም ዛሬ ታሪክ የሚቀየርበት ቀን ነው ግዴላችሁም ዛሬ እግዚአብሔር የሚሰራበት ቀን ነው ግዴላችሁም የሆነ ነገር የሚጀምርበት ቀን ነው የሚያምን ሰው ጮሆ አሜን ካማማንያስ ኢየሱስ ክርስቶስ ማን ነው ኢየሱስ ክርስቶስ ማን ነው ሊዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት ብሎ ኢዮብ አይቶታል ሊዋታንን ለማንቀሳቀስ የተዘጋጁ አሉ አንቺን አንድ ሟርተኛ ወስዶ የሆነ ነገር ለማድረግ ጀመረ ማለት ሌዋታንን በላይሽ ላይ ያንቀሳቀሰ ነው ዛሬ ሌዋታንም አንቀሳቃሹም እግዚአብሔር አምላክ ይቀስፋል አጠገባችሁ ያለውን ሰው የሟርት ቃል ላይ ላይ እንኳን እንዳትናገር በሉት የሟርት ቃል ከተናገርክ በሉ ወዲያው የሚገለጠው በሉ ሌዋታን ነው በሉ እባብ ነው በሉ አንዳንዱ ሰው እንደዚህ ይላል እኔ በሰራ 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 አይሳካልኝም ማለት ይሄ ሟርት ነው ልክን እንደተናገርክ የእባብ መንፈስ የሌዋታን መንፈስ ያንን ቃል ይዞ እነተም እንዳይሳካል የሚያረግ አቅም ይዞ በላይ ላይ ይገለጣል አይሆንም ዛሬ
አንድ ሰው ዛሬ ይበል ሙአርቲ ፈርሳል ሙአርቲ ፈርሳል በሉ ተናገሩ ባካችሁ ሙአርቲ ፈርሳል በሉ ረጋሚ መንፈስ እጁን በራሪቱ ንባብ ምን አለች ሂስ ፍላይንግ አንዳንድ ጊዜ እባብ ምናቀውኛ በመሬት የሚሳብ ነው መጻፍ ሲናገር ደግሞ በራሪ ነው ይላል ለምን እንደሆነ ታቃላችሁ ተተኳሽ ነው ቃል የጋለበ የሚሄድ ነው ቃል ነው የሚጋለበው ለዚህ ነው የሚበረው ብንትበል ከአገር ትውጣ አይሳካላት ብንራቁቷን ትቀር የሚለውን ቃል ይጋለበዋል ለዚህ ነው በራሪ የተባለው እሱን ዛሬ ፓ ቻካፑራ አንድ ሰው እጆቹን አንሶ ይመታል ይበል የሰማኸኝ ነው ወይ አንዳንዱ ሰው የሱ ችግር ከሆነ ጊዜ በኋላ ድንገት በህይወቱ ላይ የመጡ አሳዛኝ ታሪኮች ድንገት የመጡ ይመስሏል በራሪቱ እባብ ነች በመዋርትና በርግማን የመጣ ነው ዛሬ የተዘጋጀ ካለ አሜን ይበለኝ እስቲ ዛሬ በሉ ዛሬ በሉ ዘንዶ ይወጋል እባቡ ይገደላል እባብ ሁለተኛው ካራክተሩ እባብ በግልጽ አይዋጋ አይነድፍም እባብ ዝም ብሎ እንዲህ የተንደረደረ እየሮጠ የነደፈውን ሰው አይታችሁ ታውቃላችሁ እኔ አይቻላቅ እባብ ተደብቆ ጥሻ ውስጥ እነቱ ሸት ተሸሽጎ በሆነ ሳር ተደግፎ ልክ ስትር ጣ ያረጋል የሙአርት ቃልም እንደዚህ ነው አንቺ አታቂም ተሰውሮ የሆነ ቦታ ሩፋ ሲያማክሎ የሆነ ቦታ ተሸሽጎ ትላንት ባንተ ላይ የተነገረውን ሙአርት አታቀም ትላንት አንቺ ጋር ምን እንደተሰራ ማታቀም ተሸሽጎ ነው የሚሰራው አንቺ ምታቀ የሆነ ነገር ሲመጣ ነው ድንገት መጣ ምትይው ይው ተደብቆ የሚሰራ የሌዋታን መንፈስ አይ ፕሮፌሳይ ዛሬ ቃል እናገራለሁ ግደላችሁም እግዚአብሔር አምላክ ዛሬ በራሪቱን እባብ የሙአርትን መንፈስ የሌዋታንን መንፈስ አምላኬ እግዚአብሔር በእሳት ያቃጥለዋል ዛሬ ምነው አሜን ብትለኝ ጮኸ ምነው አሜን ብትይ ጮኸሽ ምነው ከዚህ በላይ ጮኸ አሜን ብትል ሰው የሚሰራበት ቦታ ላይ ሰይጣን ሁሉ ጊዜ የራሱ ኤጀንት አለው የራሱ መልእክተኛ አለው መስሪያ ቤት ላይ አንድ ሰው አለው ትምህርት ቤት ውስጥ አንድ ሰው አለው ቢያንስ ነው ማለት ባንክ ቤት ውስጥ አንድ ሰው አለው የሆነ አስፈላጊ ቦታዎች ውስጥ አንድ ሰው አለው አካባቢ ሰው የሚኖርበት ቦታ አንድ ሰው አለው ፈጣኑ ንባብ የሚያንቀሳቅሱ ዛሬ ተቀብታችሁ ነው የምትሄዱት ስለዚህ ያላችሁ ዕቀትና ግንዛቤ ደግሞ ከፍ ስለሚል ገና ስትል የፈጣን እባብ የረጋሚ መንፈስ የሌዋታን መንፈስ ወጋው ስትል ዱብ ይላላም ቼፕራፓዲያ አንሳው ጆቼ ከዚህ በኋላ እኔ አይ ፕሮፌሰር እናገራለሁ ዛሬ መንፈሱ ስለሚመጣ ከዚህ በኋላ በሄዳችሁበት ቦታ ሁሉ ይሄን መንፈስ ትለያላችሁ የመለየት መንፈስ ይሰጣችኋል በዚህ መንፈስ ደግሞ የፈጣኑን እባብ ጉልበት የዚህን በራሪ ጉልበት የረጋሚ መንፈስ ጉልበት ትሰብሩታላችሁ አንድ ሰው ጮሆ እሰብራዋለሁ ይበል አሜን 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 በሉ ባካችሁ አንዲት እህት ዴሊቨርድ ስትሆን በጣም የገረመኝ ነገር እኔ ጓደኛዋ ነኝ በመልኳ ቀናለሁ አለ መንፈሱ ስለዚህ ወስጄ በ1500 ብር አስደገምኩባት አለ አብሯት ያለ ጥሏት ሄደ ስታዩት ትክክል አንድ ሰው ትክክል የሚመስል ሰው ሁሉ ትክክል አይደለም እላዩ ላይ ፈጣን እባብ እየጋለበበት ዛሬ ይመታል አሜን
ታው በናፍስቶቹ ቆይ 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 ይድከሙ ይድከሙ ታያቸው ታይ ታይ አጋር አውቀዋል እነሱ ዝም በይ በኋላ ስጠራ ያንዳንዱ ፈጣን ባብ ይወጣል አሜን ዝም በይ እዛ ሰዓት ይቃጠል አትጨነቅ አንቺ ቃሉን ብቻ ስም ይሄቴ ግድ የለሽም ምን ነገር አለ እባበሉ ዛሬ የመጨረሻ ቀን ነው ሌዋታን በሉ ዛሬ ንግዴን ተለቃለ ብልጽግናዬን ተለቃለ ቤቴን ተለቃለ ትዳሬን ተለቃለ ስኬቴን ተለቃለ ከፍታዬን ተለቃለ ዛሬ በእሳት ትቃጠላለ አው ተዘጋጅ ሌዋታን ጉድፈላ ሟርት በነገራችን ላይ ዝም ብሎ አንዳንድ ሰው እንዲሆናቸው አጣቁም ምንም ሳትሆኑ ሰውም ሳያስደነግጣችሁ ዝም ብሎ ፍራት ብሏችሁ የሚያቅሰዋል እዚህ ውስጥ ዝም ብሎ ምንድነው መፈራበት አታገኙትም ግን ትፈራላችሁ ይሄ ማለት የሌዋታን መንፈስ የሆነ ቦታ ላይ ተወርውሯል ማለት የሰማችሁ ነው ስሙኝ ይሄ ማለት የሌዋታን መንፈስ ከሆነ ቦታ ተወርውሯል ማለት ሌዋታን መወርወሩ መታቆ ልባችሁ ይደነግጣል ዝም ብሎ ፍራት ይላል ላሳይ በስፒሪት ኦፍ ኤዛቤል ላይ ምክንያቱም ሴቲቱ አውሬውን ትጋልበዋለች ነው የሚለው ራእይ ላይ ያውሬ ዘንዶን ተዚላችሁ እንደሆነ ኤልዛቤል በኤልያስ ላይ ይሄንን ባላደርግብ ይሄንንም ባልጨምርብ ብላ ዛተች ይላል አንገትህን ምክንያቱም 400 የባል ነቢያቶችን አሳረደች ነው ባል ሲባል በሉ ባል የምን መንፈስ ነው የረጋሚ መንፈስ ነው ባላም ሱነ ሾሞሱ ነው ባል እናሷ ባማልክቶቿ ስም ረገመችው ይላል ያ ሰዓት የሚያወርደው ኤልያስ ፈራ ይላል አይለ መጻፍ ብላቴናውን በቤርሳቤ አስቀምጦ ነፍሱን ሊያድን ወደ ኮሬብ ተራራ ወደ እግዚአብሔር ተራራ በደማስቆ መንገድ እግሬ አውጭኛለ ለምን ቃል ሲወጣ ድንጋጤ ይመጣል እጆቻችሁን አንሱ ዛሬ ይሄን መንፈስ እኔ ገብቷችሁ እንድትጸልዩ ነው መፈልገው እጆቻችሁን አንሱ ማኒ ፋክሎ የፍርሃት መንፈስ በሉ ይሰበራል በሉ ስምፕሎ ፍርሃት ለሊት ላይ ፍርሃት የሌዋታን መንፈስ ነው እባቡም ይሰራው ነው ዛሬ ይሄ እባብ ከላያችሁ ላይ ይወጋል አሜን ምነው አንድ ሰው ጮሆ አሜን ቢል እዚህ ጋር አሜን ያን ጊዜ ኤልዛቤል ኤልያስን አላገኘችው መሸሻውን እግዚአብሔርን ተራራ አድርጎ ነበርና ኤልያስም በእግዚአብሔር ተወሰደ ይላል ግን በዛቸው አፈርቶ ነበር ግን ያ ሟርት አልፈረሰም ይስማል ምን አልኩኝ ሟርቱ ምን አላለም ሟርቱ ምን አላለም በነብዩ ላይ የተነገረው ሟርት አልፈረሰም ነበር እሱን እግዚአብሔር ወስዶት ነበር ከሆነ ዘመን በኋላ በኤልያስ መንፈስ የሚነሳ አንድ መጥምቁ ዮሐንስ የሚባል መጣ መልካቸው አንድ አይነት ነው ይሄም ጸጉሩ ጎፈሬ ነበር መልኩን ስታዩት ጸጉራም ነበር ይላል ያኔ ካይነርግቡ ወርቆ በሞተ ጊዜ ትንቢት ሲነገር ምን አይነት ሰው ሲባል ጸጉራም ነው ወገቡን በጠፍር ይታጠቀው በቃ ኤልያስ ነው አለ ኤልያስ መገለጫ አለ ወገቡ ላይ ጠፍር ይታጠቃል ጸጉራም ነው ልክ እንደዛው መጥምቁ ዮሐንስ የብርሃም በጣ የበላ ወገቡን በመታጠቂያ የታጠቀ ጸጉሩን አጎፍሮ የመጣ ከሴት ከተወለደ የሚያለው የሌለ ታላቅ ነብይ ነው ብሎ ጌታ ራሱ መስክሮትልታል መልኩ ምናምን እሱ ነው የሚመስለው ያን ጊዜ ኤልዛቤል የተመኘችው ምኑ ነው አንገቱን ነው የሆነ ጊዜ ላይ ነገሩ ስላልፈረሰ ትዚላችኋል በዛች ዳንኪራና በዛች ንጉሱን ባማለለችው በዛች ዘፋኝ ምክንያት የመጥምቁ ዮሐንስን አንገት በወጭት ላይ አርገው አመጡለት በነብዩ ላይ የተነገረው ያ ትንቢት ያ ሟርት እዚህኛው ላይ መጥቶ አንገቱን አነሳው ሟርት ካልፈረሰ ካልተበተነ ሌዋታን የሆነ ጊዜ ጥምልምል አርጎ ሰው ያስቀምጣል ዛሬ የሚፈርሰው እሱ አንሳው እጆቼ በኔ ላይ በሉ በዘሬ ላይ የሆነ ጊዜ ላይ የሆነ አመት ላይ የተነገረ የድህነት
የሞት ያደጋ የጭንገፋ ሟርት ሟርት በሉ ዛሬ ይፈርሳል። ዛሬ ምን ይላል? ምን ይላል እህቴ? ምን ይላል ወንድሞች? ዛሬ አምላኬ እግዚአብሔር ዛሬ ያፈርሰዋል። እግዚአብሔር ዛሬ ሌዋታን ዛሬ ይያዛል። አሜን። ይሁን ሌዋታን ሲያዝልሽ ትምርትሽ ይሳካልሻል። አሜን። ዶክትሬት ፒኤችዲው ማስተርሱ ይመጣል። አሜን። የሥራ በር ይከፈታል። አሜን። በክብር ላይ ክብር ይመጣል። አሜን። በበረከት ላይ በረከት ይመጣል። አሜን። ለምን ፈጣኑ እባብ ይወጋ ዘንድ ግድ ነው። ተዋክቷል። ያን ጊዜ እግዚአብሔር አምላክ በርግጥ ከናንተ ጋር እንደሆነ ታውቃላችሁ። አንዴ እስንቶቻችሁ የሆነ ነገር እንደተያዘባችሁ ይገባችኋል። የሆነ ነገር አንዳንድ ኮኮ በፋይናንስ አቅም ተደግፎ እንኳን አይነሳ አይሆንለትም። በቃ ከሰራው ኪሳራ ዋርት የሆነ የሌዋታን መንፈስ ላይው ላይ ተጠምጥሟል ማለት ነው። ወገቡን እግሩን እጁን ይዟል ማለት ነው። ጭንቅላቱን ይዟል ማለት ነው። እግዚአብሔር ዛሬ ያንን መንፈስ ይቆራርጠዋል። የተዘጋጀ ብቻ አንድ ሰው አሜን ይበለኝ። ኦ ሞካቪራማ ሱፕራካዲያማ የእባብ መንፈስ ይወጋል አልኳችሁ። የእባብ መንፈስ የሌዋታን መንፈስ ነው። የሌዋታን መንፈስ የርግማን መንፈስ ነው። የርግማን መንፈስ የሟርት መንፈስ ነው። ይወጋ። በነገራችን ላይ ኢትዮጵያን ወደ ኋላ ያስቀረው ይሄ መንፈስ ነው። ረጋሚዎች ኢትዮጵያን አንዳንዶቹ እኛ ከመወለዳችን ከስንትና ስንት ሺህ ዓመት በፊት ሸጠዋታል ለእባቡ። ብንዳክር ብንቆፍር ደም ያፋሰሰ ወደ ኋላ ያስቀረ በቃ ደሃ አርጎ ያስቀረ ሊዋታን ዛሬ ከምድራችንም ላይ ይታረድ። ዛሬ ፓጃኒ ቬኮፖሮዲያማስ አረ አንድ ሰው አልገባውም እኮ ዛሬ አልገባም። ሌዋታን የያዘው ሰው ያስታውቃል። ሌዋታን የከለከለው ሰው ያስታውቃል። በርግማን የተያዘ ደግሞ ይተላለፋል። የሚገርመው ነገር ከትውልድ ወደ ትውልድ ይሻገራል። ከትውልድ ወደ ትውልድ ይሻገራል። ይሄ መንፈስ ዛሬ ይመታል። አሜን አላላችሁ? አሜን። ይሄ መንፈስ ዛሬ ይመታል። አሜን። ይሄ መንፈስ ዛሬ ይመታል። አሜን። ሌዋታን ረጋሚ መንፈስ ነው። አሜን። እግዚአብሔር አምላክ ይገለብጣል። አሜን። ስሙኝ ሰው ጤንነቱ እንዲወጋ ሌዋታን ይላካል። ከመሬት ተነስቶ ሰው ዛሬ ደና ሆኖ በሽታው እየጨመረ ሄደ እንኳን እንዳይባል ድንገት ላዩ ላይ ተጠምጥሞ ሲመረመር ላዩ ላይ የሚመጣ አንዳንድ ሰው ዝም ብሎ ባጋጣሚ መስሎዋል። ኖ አንዳንድ በሽታዎች ኪውር የማይደረጉ በቀላሉ የማይድኑ ናቸው። በቃ ያ በሽታ ላይ መጣ ማለት የሞት ትኬት ቆረጥክ ማለት ነው። እንደዚህ አይነት በሽታዎች በሌዋታን ነው የሚመጡት። ይስማቸዋል። ሰውየው ተያዘ ብሎ በአመት ታሪክ ውስጥ ሰውየውን አፈር ውስጥ ይጨምራል። የሌዋታን መንፈስ ነው። ዛሬ እጆቻችሁን አንሱ። ያው ይሄ መንፈስ በዘራችሁ የሚሰራ በህይወታችሁ የሚሰራ በኑሯችሁ የሚሰራ በመንገዳችሁ የሚሰራ እላያችሁ ላይ የተጠመጠመ እኔ ዛሬ እጸልያለሁ ሌዋታን ዛሬ ፍጻሜ ያገኝለታል። ሌዋታን ዛሬ በጌታ በኢየሱስ ክርስቶስም ፍጻሜ ይደረግለታል። አንድ ሰው ጮክ ብሎ ይወጋል ይበልባካችሁ።
Thank you, Jesus. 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 Thank you, thank you, thank you. አጠገባችሁ ያለውን ሰው ምንድነው ጮኸ ተበለው? የሆነ ቦታ በሉት። አንተን በሌዋታን ያስወጉ ሰዎች ካሉ ዛሬ ሌዋታን የሚረገጥበት ቀን ነው። አሜን። የታመማችሁ ትፈወሳላችሁ። አሜን። የታሰራችሁ ትፈታላችሁ። አሜን። እግዚአብሔር አምላክ በትንቢት መንፈስ አንዳንዶቻችሁን ያጽናናል። አሜን። ቃል ይወጣል ዛሬ። አሜን። ታሪክ ይቀየራል ዛሬ። አሜን። እግዚአብሔር አምላክ መልካም ነገር ያደርጋል ዛሬ። አሜን። ኢየሱስ ክርስቶስ የተባረከ ይሁን። የሚያምን ሰው ጮክ ብሎ አሜን አሜን ለሆነው ጌታ አሜን አሜን ለሆነው ጌታ ሃሌሉያ። ሄይ አው ንፊው እንደዛ በለው። ክብር ለጌታ ለኢየሱስ ይሁን። የሌዋታን መንፈስ ዛሬ በኢየሱስ ክርስቶስም ይገለበጣል። ከዛ እግዚአብሔር አምላክ ከዚህ በኋላ ሌዋታን ከተቀጣ በኋላ ሁለተኛ አንተ ጋር እንዳይደርስ እግዚአብሔር አምላክ አንተና አንቺን ይቀባል። አሜን። እግዚአብሔር ቃል ሲናገር ባላቅ ብዙ ገንዘብ ከፍሎ ሌዋታንን የሚያንቀሳቅሰውን በለዓምን እንዲረግምለት ሲያረግ በመቹ ተራራ ላይ ወጥቶ እንዳይናገር እግዚአብሔር መጥቶ እንደዚህ ይላል። እግዚአብሔርም ከነርሱ ጋር አትሄድ፣ ህዝቡ የተባረከ ነውና ህዝቡን አትረግምም። አማርኛው እንደዚህ ነው ማለት እንግሊዘኛውና ሌሎች ቨርዥኖች ህዝቤ የተቀባ ነውና አትረግምም ማለት። በላም እንደዚህ ተንስቶ ይሰንጥቀው ሊል ሲል ይባርከው ይላል። አፍ የሚቀይር ይመጣል ላይ ላይ ቅባ። አንድ ሰው አሜን ይበል። ይገልብጠው ብሎ አስቦ ያቁመው ብሎ ይጨርሳል። ትዊስት ያረጋል። በላም የተቸገረው እንደዚህ ነው። አልቻልኩም አለው ለባላቅ። መርገም አልቻልኩም። ለምን እላይ ላይ ይወለ እላይ ላይ በሃይማኖት አይደለም የእግዚአብሔር ቅባት እላይ ላይ ካለ የሚነገረው የሌዋታን መርዝና እርግማን ባውንስ ነው የሚያደርገው፣ ነጥሮ ነው የሚመለሰው። አሜን። ልክ የተነፋ ኳስ መሬት ላይ ስትለቀው ነጥሮ እጅ ላይ እንደሚመለስ አይገባም። በቃ ዛሬ እግዚአብሔር አምላክ ከዚህ ቅባት የተነሳ እንዳይገባ የሚያረግ የእግዚአብሔር ጉልበት በላያችሁ ላይ ይገለጣል። አሜን። በሌዋታን የተጠቁ ይፈታሉ። አሜን። ሌዋታን ያሰራቸው ዛሬ ነፃ ይወጣሉ። አሜን። በሌዋታን ተነድፈው የታመሙ ሽባ፣ አንካሳ፣ በሽተኞች ይፈወሳሉ። አሜን። እግዚአብሔር አምላክ ከዚህ በኋላ ሟርት ወደ አንተ እንዳይደርስ እግዚአብሔር አንተና አንቺን ይቀባል። ቅባት የሚፈልግ ሰው ጮሆ ቀባኝ ይበል። ባካች ኢየሱስ ይባረክ። አሜን። አንድ ጠንቋይ እንደዚህ ተናገረ። እንዴ አንተ አሁን ስትረግም ወይም ስታሟርት በእውነተኛ የእግዚአብሔር ቅባት ባላቸው ሰው ላይ ወይም ክርስቲያኖች ላይ እንዲታረጋለ ወይ? እሱን አልችልም ማለት እንዴት ነው ግን የምታረገው ሲባል እኔ እርግብ ሲባል እቺ ዶቮዋ ነጯ ሳትሆን የጣሮ እርግብ ነው ምናም ይባላል። ወደ ፒጂን ይባላል በእንግሊዘኛ። እሱ አለችው አንድ ፒጂን አፏ ላይ የተረገመበትን ማቴሪያል የሆነ እንደ ሬንጅም ይመስል ነገር ቀባለው አለ። ከዛስ
ያ እንዲሞት በርግማን በቀስተ ወቅቶ እንዲሞት ምፈልገው ሰው ጋር ልከዋለሁ። ሰውየው እንኳን አይደለም ሌላ ከተማ ከዚ አውሮፓ ቢሆንም እሷ ትሄዳለች። መንፈስ አለባት እርግቧ ራሷ ልካታለዋል። ስልካት ግን ያ የሚወጋው በመዋርት የሚወጋው ሰው ቤት ጣራ ላይ ሄዳ ታርፋለች። ስታርፍ ለሊት ይሆናል ወይ ቀን ይሆናል፣ ስታርፍ ሰውየው ላይ ቅባት ካለ ጣራም ላይ ማረፍ አትችልም፣ ተመልሳ ነጋ ተመጣለች አለ። ካረፈችበት ግን ሰውየው የዛን ቀን ይሞታል አለ። አየ በጨለማው ዓለም እንደዚህ ነው የሚሰራው። እና ብዙ ሺ ሰዎች ገድያለሁ አለ በዚህ መዋርት። ግን የሚገርመኝ ነገር ብዙ ጊዜ የተቀቡና እውነተኛ ክርስቲያን የሆኑ ሰዎች ጋር ጣራቸው ላይ ለማረፍ ብላ ብዙ ጊዜ ወደ እኔ ትመለሳለች። ያን ጊዜ ምንም እንዳልሆነ አውቃለሁ አለ። አልችልም ማለት ለምን ዣኩታቡራ ሳፖ። አሜን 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 አሜን። እጆቻችሁን አንሶ ዛሬ ርግብ ይሁን እባብ ይሁን እንትን ይሁን ምናምን ይሁን እናንተ መኝታ ጣራ ላይ አርፎ ሊቀስፍ የሚዘጋጅ የሌዋታን መንፈስ እግዚአብሔር ከሚያመጣባችሁ ቅባት የተነሳ ወደ ቦታው ይመለሳል። ሁለት ነገር ነው የሚሆነው። አንዳንዶችን ይፈታል፣ አንዳንዶችን ይቀባል። ዛሬ አንተ ጠላቴ በሉ ጮሁና፣ አንተ ጠላቴ በሉ ወዮል። ፖፖፖፖፖፖፖፖፖ እግዚአብሔር ዛሬ የአንድ ሰው ታሪክ ይቀይራል። እግዚአብሔር ዛሬ የአንድን ሰው ህይወት ይቀይራል። እግዚአብሔር ዛሬ የአንድን ሰው ህይወት ይቀይረዋል፣ ታሪኩን ይቀይረዋል። ሌዋታን ፈጣኑ ባብ ይወጋል፣ መርዘኛው ይወጋል፣ በእሳት ይቃጠላል። አራርጩሁን ነው ሜ የእባብ መንፈስ የእርግማን መንፈስ ነው። የእባብ መንፈስ ረጋሚ መንፈስ ነው፣ የሟርት መንፈስ ነው። በኢየሱስ ክርስቶስ ስም ከደጋሚ ጋር የሚሰራ ከጠንቋይ ጋር የሚሰራ በእናንተ ህይወት ላይ የተሰራ የተደረገ የተላከ የትኛውም የሌዋታን መንፈስ ዛሬ ይቆራረጣል። እግዚአብሔር በቃሉ እንደተናገረው ሌዋታንን ፈጣኑን እባብ እግዚአብሔር ምን ይለዋል? ይይዘዋል፣ ይቀጣዋል፣ ይይዘዋል። በውሃ ውስጥም ያለውን ዘንዶ ይገለዋል። የእግዚአብሔር እጅ በራሪቱን እባብ ምን አለች? ወጋች። ይወጋ ይወጋ ወይ አራልታ ለጌታ ማን ነው የሚሰጠው? እዚህ ይወጋ ወይ ኤራማንጂራ ጋቡስቴ ክራፖ ካፒራ ባባባ እንዲ ብራቦ ሶፖፖፖ። አንድ ሰው ይወጋ ካለ ጮሆ ይወጋ ይባል። ይወጋ በሉ ባካችሁ፣ ጮሆና የመጨረሻ ይወጋ በሉ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።